ጤና ይስጥልኝ ተመልካቾቻችን፣ ይህ ኤኤንኤን ቴሌቪዥን ነው። አሁን ደግሞ ወደ ሰዓቱ የስፖርት ዜናዎች አለፍን። ከዜናዎቹ ጋር አሸናፊ ዘለለኝ ነኝ። ፊፋ የ2018 የሀገሮች ወራዊ የእግር ኳስ ደረጃዎችን ይፋ አድርጓል። ዛሬ ይፋ ባደረገው ደረጃም ኢትዮጵያ አንድ ደረጃ ዝቅ ብላለች። ከአፍሪካ በሩሲያው የዓለም ዋንጫ አህጉሪቷን የሚወክሉት ቱኒዚያና ሴኔጋል ዲሞክራቲክ ሪፐብሊክ ኮንጎን በማስከተል በወሩ የደረጃ ሰንጠረዥ አንደኛና ሁለተኛ ላይ ተቀምጧል። ከዓለም አሁንም ጀርመን መሪነቷን አጠናክራ ቀጥላለች። መሰረት ተስፋዬ ዝርዝር አላት። የዓለም እግር ኳስ የበላይ ጠባቂ አካል ፊፋ በወሩ የዓለም ሀገራት የእግር ኳስ ደረጃን በማውጣት ለመገናኛ ብዙሃን ይፋ ያደርጋል። ፊፋ ሀገራቱን በየደረጃ ለማስቀመጥ ደግሞ ሀገራቱ በወሩ ያደረጉትን አህጉራዊ ብሎም ዓለም አቀፋዊ ውድድሮች እንዲሁም የተለያዩ እንቅስቃሴዎችን ከግምት ውስጥ ያስገባል። በዚህ መሰረት ፊፋ ያለፈውን ወር የሀገራት የደረጃ ሰንጠረዥ ትላንት ይፋ ማድረጉን አስታውቋል። ይህን ተከትሎም አሰልጣኝ አልባው የኢትዮጵያ ብሔራዊ ቡድን በወሩ ምንም አይነት አህጉራዊ ጨዋታ ባለማከናወኑና ባለመንቀሳቀሱ ከነበረበት 145ኛ ደረጃ አንድ ደረጃን ዝቅ በማለት ወደ 146ኛ ደረጃ ለመንሸራተት ተገዷል። የኢትዮጵያ ብሔራዊ ቡድን የኢትዮጵያ እግር ኳስ ፌዴሬሽን ከገባበት ውዝግብ አንጻር አሰልጣኝ ማግኘትም ሆነ ምንም አይነት መርሃ ግብሮችን ማከናወን አለመቻሉ የሚታወቅ ነው። ኢትዮጵያ በወሩ ከምስራቅ አፍሪካ ሀገራት መብለጥ የቻለችው ደግሞ ያለምንም ነጥብ የደረጃ ሰንጠረዡ መጨረሻ ላይ የተቀመጡትን ጅቡቲንና ሶማሊያን ብቻ ነው። ከአፍሪካ በዓለም ዋንጫው አፍሪካን የሚወክሉት ቱኒዚያና ሴኔጋል አንደኛና ሁለተኛ ሆነው ሲቀመጡ ከዓለም ደግሞ 14ኛ ና 28ኛ ደረጃ ላይ መቀመጥ ችለዋል። ዴሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሞሮኮ፣ ግብጽ፣ ናይጄሪያ፣ ካሜሮን እንዲሁም ጋና በአፍሪካ በወሩ ከሶስት እስከ ሰባት ያለውን ደረጃ ይዘው አጠናቀዋል። እኚሁ ሀገራት ከዓለም ደግሞ 38ኛ፣ 42ኛ፣ 46ኛ፣ 47ኛ እንዲሁም 50ኛ ደረጃ ላይ መቀመጥ ችለዋል። ኤርትራና ሶማሊያ ያለምንም ነጥብ ከአፍሪካም ከዓለምም የደረጃ ሰንጠረዡ ግርጌ መጨረሻ ላይ ይገኛሉ። የዓለም ሀገራት የደረጃ ሰንጠረዥን ስንመለከት ደግሞ ባለፈው ወር አንደኛ ሆና ያጠናቀቀችው ጀርመን አሁንም በመሪነቷ ቀጥላለች። በደረጃ ሰንጠረዡ ከአንደኛ እስከ 47ኛ ላይ ያሉ ሀገራት ባለፈው ከነበሩበት ምንም ለውጥ ሳያመጡ ባሉበት ደረጃ መቀጠላቸውን የደረጃ ሰንጠረዡ ያመለክታል። ብራዚልና ቤልጅየም የደረጃ ሰንጠረዡ ሁለተኛና ሶስተኛ ላይ ሲቀመጡ ፖርቹጋል፣ አርጀንቲና፣ ስዊዘርላንድ እንዲሁም ፈረንሳይ ከአራተኛ እስከ ሰባተኛ ያለው ደረጃ ውስጥ ተካተዋል። ኖርዌይ፣ ሃንጋሪ፣ ካሜሮን እንዲሁም ጋና በወሩ አንድ ደረጃን ሲያሻሽሉ ጃማይካ፣ አልጄሪያ፣ ኮት ዲቫርና ጊኒ ደግሞ ደረጃቸው ዝቅ ብሏል። ከቀናት በኋላ የ2018ቱን የዓለም ዋንጫ የምታስተናግደው ሩሲያ በበኩሏ ከዓለም ሀገራት 66ኛ ደረጃ ላይ ተቀምጣለች። የኢትዮጵያ ፕሪምየር ሊግ ተስተካካይ ጨዋታዎች ዛሬ በክልል ከተሞች ይከናወናሉ። ቅዱስ ጊዮርጊስ ወደ መቀለ ከተማ አቅንቶ መቀለ ከተማን የሚገጥም ሲሆን ድሬዳዋ ከተማ ላይ ደግሞ ድሬዳዋ ከተማ በሜዳው ወላይታ ዲቻን ይጋብዛል። በተመሳሳይ የኢትዮጵያ ጥሎ ማለፍ ውድድር ዛሬ በአዲስ አበባ ስቴዲየም የሚከናወን ይሆናል። በዚህም መሰረት በወጣው መርሃ ግብር መሰረት ማለት ነው ኢትዮጵያ ቡና ወልዲያ ከተማን ያስተናግዳል። ዮርዳኖስ ትዕዛዙ ዝርዝር አላት። በኢትዮጵያ ፕሪምየር ሊግ በተስተካካይ መርሃ ግብር ዛሬ በክልል ከተሞች ሁለት ጨዋታዎች ይከናወናሉ። በ18ኛ ሳምንት ላይ መደረግ የነበረበት የመቀለ ከተማና የቅዱስ ጊዮርጊስ ጨዋታ በመቀለ ስቴዲየም ዛሬ ከቀኑ 9 ሰዓት ሲል ይጫወታሉ። ቅዱስ ጊዮርጊሶች በካፍ ኮንፌዴሬሽን ጨዋታ ምክንያት ያላሟሉት የመርሃ ግብር ተጠባቂ አድርጓል። በተለይም ሁለቱ ክለቦች በፕሪምየር ሊጉ የደረጃ ሰንጠረዥ የተቀራረበ ውጤት ላይ መገኘታቸው የዛሬው ጨዋታ ትኩረት ስቧል። የአምናው የኢትዮጵያ ፕሪምየር ሊግ ሻምፒዮና ቅዱስ ጊዮርጊስ 21 ጨዋታዎችን አከናውኖ 36 ነጥቦችን የሰበሰበ ሲሆን በአንጻሩ መቀለ ከተማ በ20 ጨዋታዎች 35 ነጥቦችን ይዟል። በዚህም መቀለ ከተማ ሁለት ተስተካካይ ጨዋታዎች እየቀሩት በሊጉ የደረጃ ሰንጠረዥ አራተኛ ደረጃ ላይ የተቀመጠ ሲሆን ፈረሰኞቹ ከመሪው ጅማ አባጅፋር በሶስት ነጥቦች አንሰው ሁለተኛ ደረጃ ላይ ይገኛሉ። በዚህም ለዋንጫ ፉክክር ውስጥ ለመቆየትና ከመሪው ጅማ አባጅፋር ያለውን የነጥብ ልዩነት ለማጥበብ የሚደረግ ጨዋታ ከመሆኑ አንጻር ትኩረት ስቧል። ባለሜዳዎቹ መቀለ ከተማዎች በሜዳቸው ከተከናወናቸው 8 ጨዋታዎች 7ቱን የረቱ ሲሆን በአንዱ ብቻ ሽንፈት ገጥሟቸዋል። በዚህም መቀለ ከተማዎች በሜዳቸው የሚያከናውኑት ጨዋታ ላይ ጠንካሮች ናቸው። በአንጻሩ ቅዱስ ጊዮርጊሶች ምንም እንኳን ከሜዳቸው ውጪ ሽንፈት ያስተናገዱ ቢሆንም አሁንም በሊጉ ተፎካካሪ ሆኖ የዋንጫ ባለቤት ለመሆን የዛሬው ጨዋታ ወሳኝ ነው። ቅዱስ ጊዮርጊሶች የዛሬውን ጨዋታ የሚያሸንፉ ከሆነ ከጅማ አባጅፋር ጋር በነጥብ ይስተካከላሉ። በቅዱስ ጊዮርጊስ በኩል አማራ ማሌና ሪቻርድ ታፒያ በጉዳት፣ አቡበከር ሳኒ በቅጣት ከቡድኑ ጋር ያልተ
የተጓዙ ተጫዋቾች ናቸው። ወደ ድሬዳዋ ያቀኑት ወላይታ ዲቻዎችም ዛሬ ከድሬዳዋ ከተማ ጋር በ9 ሰዓት ጨዋታቸውን ያከናውናሉ። ወላይታ ዲቻ በነበረበት የካፍ ኮንፌዴሬሽን ጨዋታ ምክንያት 18ኛ ሳምንት መርሃ ግብር ያላሟሉ ሲሆን ዛሬ በተስተካካይ መርሃ ግብር ከድሬዳዋ ከተማ ጋር ይጫወታሉ። ድሬዳዋ ከተማ በሊጉ የደረጃ ሰንጠረዥ 19 ነጥቦችን ይዞ የሊጉ የመጨረሻ ደረጃ ላይ የተቀመጠ ሲሆን ወላይታ ዲቻ በአንጻሩ በ27 ነጥቦች 10ኛ ደረጃ ላይ ይገኛል። በሌላ ዜና አርባ ምንጭ ከወልዋሎ አዲግራት ዩኒቨርሲቲና ፋሲል ከተማ ከአዳማ ከተማ ጋር ባከናወኑት ጨዋታ የኢትዮጵያ ጥሎ ማለፍ ውድድር የተጀመረ ሲሆን ዛሬ መርሃ ግብሩ ይቀጥልና ኢትዮጵያ ቡና ወልዲያ ከተማን በአዲስ አበባ ስቴዲየም ይገጥማል። ዛሬ የሚደረገው የኢትዮጵያ ቡናና የወልዲያ ከተማ ጨዋታ አርብ እንዲደረግ የተወሰነው በኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት ጨዋታ በሰበታ ስቴዲየም ሁለቱ ክለቦች ስለሚገናኙ የጥሎ ማለፍ መርሃ ግብሩን አስቀድሞ እንዲደረግ ነው። ወልዲያ ስፖርት ክለብ ባሳለፍነው ሰኞ ዋና አሰልጣኙ ዘላለም ሽፈራውን የቀጠረ ሲሆን በተለይም በፕሪሚየር ሊጉ የደረጃ ሰንጠረዥ ወራጅ ቀጠና ላይ ከመቀመጡ አንጻር ይህንን ጨዋታ ማሸነፍ ከቻሉ በሊጉ ወደ ተሻለ አሸናፊነት ለመምጣት ይረዳቸዋል። በአንጻሩ ባለሜዳዎቹ ኢትዮጵያ ቡናዎች ለመጨረሻ ጊዜ ጨዋታቸውን ያከናወኑት ሚያዝያ 21 ከሶስት ሳምንት በፊት ነበር። በዚህም በዋና አሰልጣኝ ዲዲየር ጎሜዝ የሚመሩት ኢትዮጵያ ቡናዎች ወደ ጨዋታው ስነ ልቦና ለመመለስና ረጅም ለመጓዝ ጨዋታ ወሳኝ ነው። ባለሜዳው ኢትዮጵያ ቡና ለመጨረሻ ጊዜ የኢትዮጵያ ጥሎ ማለፍ ዋንጫን ያነሳው በዋና አሰልጣኝ ጥላሁን መንገሻ እየተመራ በ2001 ዓ.ም ነበረ። በወልዲያና በኢትዮጵያ ቡና መካከል የሚደረገው ጨዋታ አሸናፊው ክለብ በቀጣይ ወልዋሎ አዲግራት ዩኒቨርሲቲን ካሸነፈው አርባ ምንጭ ከተማ ጋር ይገናኛል። ምናልባትም በዚህ ጨዋታ ላይ ወልዲያ ከተማ ድል የሚቀናው ከሆነ በቀጣይ በወልዲያና በአርባ ምንጭ መካከል በሩብ ፍጻሜ ባለሜዳው ቡድን የሚወሰነው በእጣ ይሆናል። ይህ የሚሆንበት ምክንያት ደግሞ ወልዲያ ከተማም አርባ ምንጭ ከተማም ከሜዳቸው ውጪ ማሸነፋቸውን ተከትሎ ነው። በአንጻሩ ኢትዮጵያ ቡና የዛሬውን ጨዋታ አሸናፊ ከሆነ ወደ አርባ ምንጭ ተጉዞ አርባ ምንጭ ከተማን ይገጥማል። የኢትዮጵያ ጥሎ ማለፍ ውድድር የኢትዮጵያ እግር ኳስ ፌዴሬሽን ከሚያዘጋጃቸው ውድድሮች በሁለተኛ እርከን ላይ የሚገኝ ውድድር እንደሆነ የሚታወቅ